በ40 ቢሊዮን በመዲናችን አዲስ የሚገነባው የኮሪደር ፕሮጀክት በዛሬው ዝግጅታችን በመዲናችን አዲስ አበባ ካለም ምርጥ ከተሞች መካከል እንድትሆን የሚያደርጓት በውስጡ ግዙፍ የኢኮኖሚክ ዞንን ጨምሮ ትላልቅ እጅግ ዘመናዊ ማዕከላትን ያካተተ በረብጣ ቢሊዮን ብሮች የሚገነባውን አስደማሚ አዲስ የኮሪደር ልማት ፕሮጀክት የምናስቃኛችሁ ይሆናል። ይህ ተአምረኛ የተባለው ግዙፍ መዲናችን ፕሮጀክት አዲስ አበባ ሙሉ ለሙሉ የሚቀይር አዲስ የኮሪደር ፕሮጀክት ልማት በውስጡ ምን ምን ግዙፍ ማዕከላት እንዳሉት፣ ፕሮጀክቱ ከየት ተነስቶ የድረስ እንደሚሰራ፣ ይህ አዲስ የኮሪደር ልማት ፕሮጀክት ለመዲናችን ብሎም ደግሞ ለሀገራችን ምን ትልቅ ጠቀሜታ እንዳለው ጨምሮ ስለዚህ ግዙፍ ፕሮጀክት አዳዲስ መረጃዎች የምንነግራችኋለን። ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ተቆዩ ዘንድ የአክብሮት ግብዣችን ነው ያልን፣ በቅድሚያም ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ፣ ቪዲዮውንም ላይክ በማድረግ ቤተሰቡን ይወዳጁ። አዲስ አበባ የአፍሪካ መዲናም ብለውም የዓለም አቀፍ ዲፕሎማሲ መቀመጫ እንደመሆኗ መጠን የሚመጥኗትና ገጽታዋን የሚቀይሩ የተለያዩ ግዙፍ ፕሮጀክቶች ተሰርቶባታል። እንዲሁም ደግሞ ሌት ተቀን የተሰሩም ይገኛሉ። እነዚህ ትላልቅ ፕሮጀክቶች አሁን ላይም ከበፊቱ በተሻለ ሁኔታ ማለት ይቻላል የኢትዮጵያንን የጋራ ቤት የአፍሪካን መናገሻ የሆነችው አዲስ አበባን ለማዘመንና የዓለማችን ምርጥ ጽዱ ውብ ከተማ ለማድረግ የተለያዩ ከተማዋን የማስዋብ ስራ በስፋት እየሰራም ይገኛል። በዚህም መዲናችን አዲስ አበባ የተለያዩ ጉራማይሌ ገጸቻዎች ያሏት ውብ ከተማ ሆና የተነቃቃ ማህበራዊ ኢኮኖሚያዊ ትጋቶቿ የወለደቻቸው የተለያዩ ሰማይ ጠቀስ ቅንጡ አብረቅራቂ ህንፃዎች የከተማዋን በፍጥነት የመለወጥ ሂደት የሚያንጸባርቁ ሆነዋል። መላ ኢትዮጵያውያን እና አፍሪካውያን የተቀሩትን የውጭ ማህበረሰቦች ሳታበላለጥ መኖሪያ ቤታቸው የሆነችው አዲስ አበባ ብዙ ሰጥታ በምላሹ የተዘነጋች ስትሆን፣ አዲስ አበባ ልክ እንደ ስሟ ከስሟም ጋር ለማስታረቅ በጥቂት ልፋት የበዛ ትሩፋት ከሚሰጡ የተፈጥሮ ጸጋዎቿ ጋር ለማላመድ የቅርብ ጊዜ ለውጥ ምዕራፍ ማጠንጠኛ ሆኗል። በመሆኑም ታዲያ ዛሬ ወደ እናንተ ልናደርስ ይወደድ ነው ከበፊቱ እጅግ የተለየ በርካቶችን ተጠቃሚ የሚያደርግ መዲናችን አዲስ አበባ ሙሉ ለሙሉ ማለት ይቻላል ገጽታዋን የሚቀየር በቅርቡ ይፋ የሆነው አዲስ የኮሪደር ልማት ፕሮጀክት በጥልቀት የምንዳስስ ይሆናል። አብራችሁን ቆዩ። ይህ መዲናችንን የማሳመርና የማስዋብ ስራ በከተማው የተለያዩ ስፍራዎች የተሰሩ ሲሆን እንዲሁም ደግሞ አሁን በተቀሩት በተለያዩ ግንባር ቦታዎች ላይ የተሰራ ይገኛል። ከነዚህ የመልሶ ማልማት ፕሮጀክቶች መካከል የመንገድ ኮሪደር መሰረተ ልማት አንዱና ዋናኛው ነው። በመሆኑም ታዲያ ይህ የመንገድ ኮሪደር ልማት በከተማዋ በተመረጡ ዋና ዋና ስፍራዎች ላይ በፍጥነትና በጥራት እየተገነቡ ይገኛሉ። ይህ በእንዲህ እንዳለ ይህ አዲስ የኮሪደር ፕሮጀክት ስራ ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባ ሲሆን፣ ይህ ከ10 ኪሎ ሜትር በላይ እርዝመት ያለው የኮሪደር ልማት ፕሮጀክት ከፒያሳ መነሳት እስከ ብሔራዊ፣ ከብሔራዊ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ ሳር ቤት እና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለትም መረጃዎች ያመለክታሉ። አጠቃላይ ይህ ግዙፍ ፕሮጀክት አምስት ከፍለ ከተሞችን የሚነካ ሲሆን እኚህም አራዳ፣ ልደታ፣ ቂርቆስ፣ ነፋስ ስልክ እና ቦሌ ናቸው። እንዲሁም ደግሞ ጠቅላላ ፕሮጀክቱ 460 ሄክታር መሬትን ይዞታን የሚያጠቃልል ሲሆን ከዚህ ውስጥ 114 ሄክታር ለመልሶ ማልማት ነፃ እንደሚደረግም ተነግሯል። በመሆኑም ታዲያ ይህ ግዙፍ ፕሮጀክት ለማከናወን በአጠቃላይ 40 ቢሊዮን ብር ያስፈልጋል። ከዚህም ውስጥ ለአብነት ያህል 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ የሚውል ሲሆን 6 ቢሊዮን ብር ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታዎች፣ 3 ቢሊዮን ለፓርክ ወይም ግሪን ፓርክ ተመድቧል። በተጨማሪም የፓርኪንግ ቦታዎች፣ 7 ያህል ድልድዮች፣ የመሰረተ ልማት የህዝብ መገልገያ ቦታዎች የሚገነቡ ሲሆን ይህ ወጪ የሚደረገው 40 ቢሊዮን ብር በአምስት ዓመታት ውስጥ በእጥፍ ለመመለስ መታቀዱም ተነግሯል። በኮሪደር መስመሩ ላይ መንግስት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን ይህ መሬት 70 ሺህ ብር በካሬ ለአልሚዎች በማከራየት
በአምስት ዓመታት ውስጥ 99 ቢሊዮን ብር ገቢ ለማግኘት ታቅዷል። ከዚህም በተጨማሪ መስመር ላይ መንግስት ሊያከራያቸው ካቀዳቸው የመኖሪያ የንግድ ቢሮ ህንጻ ቤት ከ5.8 ቢሊዮን ብር በላይ በየዓመቱ ገቢ ለማግኘትም ታቅዷል። ከፒያሳስ ከሜክሲኮ አደባባይ አብዛኛው ቦታ ለአረንጓዴ ልማት ማለትም ለህዝብ መዝናኛ ቦታዎች ፓርኮች ተቀዷል። አምባሳደር አካባቢ ያለው የመከላከያ ሚኒስተር ግቢ ሙዚየም ካፌና መዝናኛ ሚኖረው የባህል ማዕከል እንደሚቀየርም ዲዛይኑ ያሳያል። ቴሮስ አካባቢ ያለው ቦታ ወደ ባህል ማዕከል መዝናኛ ቦታ በመጠነኛ ለውጥ ሊደረግለትም ነው። ከአፍሪካ ህብረት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ የአፍሪካ ማዕከልን ለመገንባት የሚውል ቦታ ሲሆን ማዕከሉ ሙዚየም፣ ላይብረሪ፣ የባህልና መዝናኛዎች ሲኖሩት አጠቃላይ አካባቢው ከፍተኛ ጥበቃ ያለው የዲፕሎማቲክ ማህበረሰብ አገልግሎትን ይሆናል ተብሎ ይጠበቃል። ከሜክሲኮ ሳር ቤት ባለው ንዑስ ፕሮጀክት ከታሰቡትም ብዙ እቅዶች ውስጥ ሆስፒታልና አዲስ ቱሞሮ ልዩ ኢኮኖሚክ ዞን ይገኝበታል። በተጨማሪም በዚህ አካባቢ ከአራት ወለል ህንፃ G+4 በታች የሚሆኑ ህንፃዎች ሁሉም የሚፈርሱ ይሆናል ተብሏል። በመሆኑም ታዲያ የኮሪደር ልማት ለማስፈጸም የጠቅላይ ሚኒስትሩ የሜጋ ፕሮጀክቶች ጽፈት ቤት፣ የከተማ አስተዳደሩ፣ የአዲስ አበባ እቅድና ልማት ኮሚሽን ጨምሮ 20 ተቋማትም ይሳተፉበታል ተብሏል። እንደሚታወቀው በመዲናችን አሁን ላይ በዋናኛነት እየተሰሩ ያሉት 5 ዋና ዋና የመንገድ ኮሪደር ፕሮጀክቶች ያሉ ሲሆን የመጀመሪያው ከመገናኛ ዲያስፖራ አደባባይ በ4 ኪሎ በኩል እስከ አድዋ ድልድይ መታሰቢያ ድረስ 6.4 ኪሎ ሜትር፣ 4 ኪሎ በመስቀል አደባባይ እስከ ቦሌ ድልድይ 7 ኪሎ ሜትር፣ ከቦሌ አየር ማረፊያ ወደ ጫካ ቤተ መንግስት የሚወስድ ከፒያሳ አድዋ ድልድይ መታሰቢያ ዙሪያ በለግሃር ሜክሲኮ በሳር ቤት በኩል ወሎ ሰፈር 10 ኪሎ ሜትር፣ ከቦሌ አየር መንገድ እስከ መገናኛ ዲያስፖራ አደባባይ 4.9 ኪሎ ሜትር የሚሆን እኚህ መንገዶች ጥራታቸውን በጠበቁ መልኩ በፍጥነት እየተገነቡ የሚገኙ ናቸው። በመሆኑም ታዲያ በአጠቃላይ እነዚህ የመንገድ ኮሪደር ፕሮጀክቶች ከ28 ኪሎ ሜትር በላይ የሚሸፍኑና ከተማዋን ለማስዋብም ብሎ ከተማዋን ለነዋሪዎች ምቹ ለማድረግም የሚሰሩም ናቸው። በመሆኑም ታዲያ እነዚህ ፕሮጀክቶች በዋናነት ሊሰሩ ከታሰቡት ዓላማው አዲስ አበባን ልክ እንደ ስቧ ውብና ጽዱ ለማድረግና በተጨማሪም ከተማዋ የዲፕሎማቲክ መቀመጫ እንደመሆኗ መጠን ስሟን የሚመጥን ደረጃ መዲና ውብና ጽዱ እንድትሆን ከማድረግ አንጻር ነው። ስራው በአስደናቂ ሁኔታ እየተፋጠነ ነው የሚገኘው። በተጨማሪም ይህ ፕሮጀክት በዓለም አቀፍ ተወዳዳሪ የሆነች አዲስ አበባን መገንባት ታሳቢ ያደረገ ሲሆን ይህ ፕሮጀክት የትግበራ ሂደቱም ከህዝቡ ባለቤትነትና የልማቱም ተጠቃሚ ለማድረግ ያለመ ነው። በመሆኑም ታዲያ ይህ የልማት ኮሪደር የከተማዋን ማስተር ፕላን ታሳቢ ያደረገና አዋሳኝ የወንዝ ተፋሰሶችንም ያቀፈ እንደሆነ ተነግሯል። ይህ የመንገድ ኮሪደር ፕሮጀክት ስራ በውስጡ የተለያዩ ትልልቅ ፕሮጀክቶችንም ያካተተ ሲሆን ከነዚህ መካከል ከዋነኛው መንገድ ግራና ቀኝ ላይ ምቹ ለአይን ሳቢ የእግረኛ መንገድ ይገነባል የተባለም ሲሆን እንደሚታወቀው ከዚህ ቀደም የተሰሩት አብዛኛው የእግረኛ መንገድ ደረጃዎችን ያልጠበቁ በመሆናቸው የተለያዩ የመኪና አደጋ ጉዳት እንዲያደርሱም ሲያደርግ እንደነበር የማይካድ ነው። ከዚህም በተጨማሪ ለሞተር አልባ ትራንስፖርቶች የሚያገለግሉ ስፍራዎች የዚህ ግዙፍ ፕሮጀክት አካል ሲሆን ይህም ደግሞ ከትራንስፖርቱም የዘለለ ነዋሪው ጤናውን እንዲጠብቅ የሚያደርግም ነው። እንዲሁም በፕሮጀክቱ አስፈላጊ የሆኑ የኮሪደር ስራዎች ላይ መንገድ ተሻጋሪ ድልድዮችም የሚሰሩ ሲሆን በተጨማሪም የተሽከርካሪዎች ማቆሚያ የሚሰራ ይሆናል። ይህ ብቻ አይደለም። በፕሮጀክቱ የእግረኛ መንገዶች ላይ ማራኪ የሆነ የአትክልት ስፍራ በመፍጠር የህዝብ መገልገያዎችን መገንባት የዚህ ግዙፍ ፕሮጀክት ውጥኖች ናቸው። በዚህም ታዲያ አሁን ላይ ይህ ግዙፍ ፕሮጀክት ሌት ተቀን በፍጥነት እየተሰራ ያለ ሲሆን ፕሮጀክቱ ሙሉ ለሙሉ ሲጠናቀቅ ከተማዋን እንደ ስሟ ውብና ጽዱ የሚያደርጋት እንደሆነም ጥርጥር የለውም። መዲናችን አዲስ አበባን ለማዘመን ከቅርብ ዓመታት ወዲህ የማይታመኑ የተለያዩ አስደማሚ የሚያስብሉ ስራ ተሰርተዋል። በዚህም ከጥቂት ዓመታት በኋላም አዲስ አበባን በአዲስ ገጽታ በፍሳሽ መዝረክረክ፣ በቆሳሻ ክምችት፣ በመጥፎ ሽታዎች፣ በወንዞቿ ብክለት ነዋሪዎቿ
እንደ ሀገር ያውቋት የነበረቹ ከተማ አሁን ላይ እይታ ሌላ መገለጫ ላይም ትገኛለች። በተለይ ማታ ላይ መዲናችን አዲስ አበባ የአደባባይ መንገዶቿና የመሽት ላይ መብራቶቿ የከተማዋን ስም የሚመጥኑ ሆነው ተሰርተው አዲስ አበባን በማታ ዱባይ አስመስለዋታል። ለዚህ ማሳያ በቅርብ የተሰሩ የልማት ስራዎችን ለምሳሌ አዲስ አበባ እንደ ስሟ አዲስ አበባ ያደርጋታል የተባለው አዲሱ የሸራተን አዲስ መንገድ ከከተማዋ የተሰሩ ፕሮጀክቶች አንዱና ምቹ ከሆነው ዋነኛው ነው። በአጠቃላይ እኚህ የኮሪደር ልማት ፕሮጀክት ሙሉ ለሙሉ ሲጠናቀቁ መዲናችን አዲስ አበባ ለነዋሪዎች የምትመችና ከዓለም ምርጥ ከተሞች መካከል የምትመደብ እንደምትሆን ምንም ጥርጥር የለውም። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን የዛሬው ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት እናምናለን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን መጫን እንዳይረሱ። ጤና ይስጥልን።